መስታወት ስክሪኒ ጉዳ ከሰቲኒ ሸመረን ደኑ ነቲናና ንስር ባንክ ከሳቲ ነሚቶቁ አዲዳ ለምን ስክሪኒ ከሰጠርጉ ገልገለሰ ነገሌ ሲጋራ ለማን ሸርት ተቆ ገልገለን ጥውጤ ነንቃሜ ነኑ ገረረፈኒ ተቆጣፈ ገነመከን ሲጋራ ዲሎኮ ፈይተን ጥውጤ ሐራ ካሰ ጀሬን ስቲን ዴቢ ወዴን ኦፍ ጀለካይ መነበሩም ሳራኑ ቀበኒ ኡምሪ መሌ ኑሂደኒ ቱመጀዱ በርኖ ተረዋይ ሲያሳ ወርዶፉት ከኤ አራደ ገራገራ ከሰገሉት ከኤ ሲያሲፊ አራዲ ገወልፉደቴ ይሳቅን ፉዴ በዲ የከተቆ ጀቹን አፍከሮሳ ጅር የከጭማ ከዘደ ይሳቅን በሽጉጥ ጠብሰዋለው ጀዴ ነትዳደቴ ከኑመን አገኒ ከኑማኒ በኤ ለሚችቸ ኢጃባው በርባኒ አሃ ካኖን ካዱ ኮቱናየ እና ጫቲ ኮደቄ መነ አርሜ ኮገኔ ካዴተኒ ታቄ ወልደ የሮዱ ፈኒ ጫቲ ባዳና ቃማሩ ነሃርገሪ ዋንተ ኤፊ ወሪ ፈሎሺፕ ከሰጅራ ሩንዲ ኖጀቶ ታዳ ነቲ ኮልፉ ዩኖዋት ማሉጂዱ ቬይዛ ከደኒ ነምኒ ያታ ዲ ሰመለ ዱጋቲ ዲ ሱን ደንዶ ቤታ ነምኒ ያታ ኡፈና ዲ ሰመለ ጫቲ ዲ ሱን ደንዶ ሲጋራ ዲ ሱን ደንዶ ለሚ ዳን ሚቲ ከነን ዱፌ ቤኩም ሳሚቲ ከነን ዱፌ ቀበኛ ቀባት ሚቲ ከነን ዱፌ ቡዋኑ ወንጌላ ማሊ ይሳቅ ተነጋፈተ ጅራተ ነው ያገር ሲስተም አለ ወለከ አሙሚቲ